ሰላም ጤና ይስጥልኝ። ከሐረሪ ክልል ቴሌቪዥን የዕለቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ምስጋናው ኃይሉ ነኝ። በቅድሚያም ክልላዊ ዜናዎች፣ የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ በክልሉ እየተገነባ የሚገኘውን የአርሶ አደሮች የግብርና ምርት መሸጫ ማዕከልን ጎብኝተዋል። ማዕከሉ በ3000 ካሬ ላይ ሲሆን 250 ንግድ ቤቶችን ጨምሮ ሁለት አነስተኛ አዳራሾችና ካፌዎችን የያዘ ነው ተብሏል። በመስክ ምልከታ ወቅትም ርዕሰ መስተዳድር አቶ ኦርዲን በድሪ እንደገለጹት በክልሉ አርሶ አደሩን ተጠቃሚነትን ለማሳደግ በትኩረት እየተሰራ ይገኛል ብሏል። ለዚህም በሐረር ከተማ 151 ሚሊዮን ብር በላይ ወጪ የተገነባ በሚገኘው ባለሶስት ፎቅ የአርሶ አደሮች የግብርና ምርት መሸጫ ማዕከል በማሳያነት ጠቅሰው ማዕከሉ አሁን ላይ 70% የግንባታ ስራውን ማጠናቀቁን ገልጸዋል። የማዕከሉ ግንባታ ለማጠናቀቅ በትኩረት እየሰራ መሆኑን ነው ርዕሰ መስተዳድሩ የጠቆሙት። የማዕከሉ ግንባታ ተጠናቆ ለአገልግሎት ሲበቃም ማህበረሰቡ በተመጣጣኝ ዋጋ ጥራት ያላቸው ምርቶች እንዲሸምት በማስቻል የዋጋ ንረትን ለማረጋጋት ከፍተኛ በረከት እንደሚኖረውም ገልጸዋል። በተለይ በአምራችና ሸማቹ መካከል ያለውን የህገ ወጥ የደላሎች ሰንሰለት በመበጣጠስ አርሶ አደሩ ማግኘት የሚገባውን ጥቅም እንዲያገኝ ያግዘዋልም ብለዋል። በቀጣይም በክልሉ የአርሶ አደሩን ተጠቃሚነት ለማጎልበትና ምርትና ምርታማነትን ለማሳደግ እየተሰሩ የሚገኙ ዘርፈ ብዙ ስራዎች ተጠናክረው እንደሚቀጥሉ ነው የጠቆሙት። የዘንድሮ የክረምት የበጎ ፍቃድ አገልግሎት የመረዳዳትና በመደጋገፍ ባህልን የሚያጠናክር መልኩም እንደሚከበር የሐረሪ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ጌቱ ወይሳው ገልጸዋል። የዘንድሮ የክረምት የበጎ ፍቃድ አገልግሎትን አስመልክቶ ከባለድርሻ አካላት ጋርም ውይይት ተካሂዷል። ሄኖ ግርማ ተጨማሪ ዝርዝር አለው። የዘንድሮ የክረምት የበጎ ፍቃድ አገልግሎትን አስመልክቶ በክልሉ ከሚገኙ በጎ አድራጎት ማህበራት፣ ከሲቪክ ማህበራት፣ ከአፎቻና እድር ተቋማትና ከሃይማኖት አባቶች ጋር ውይይት ተካሂዷል። በውይይት መድረኩ ላይ ተገኝተው መልእክት ያስተላለፉት የሐረሪ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ጌቱ ወይሳ በዘንድሮ የክረምት የበጎ ፍቃድ አገልግሎት መርሃ ግብር የክልሉን ማህበረሰብ የሚጠቅሙ የተለያዩ ተግባራት እንደሚካሄዱ ገልጸዋል። በዚሁም መርሃ ግብሩ በተለያዩ 14 የበጎ ፍቃድ አገልግሎቶች የስምሪት መስኮች እንደሚካሄዱ የገለጹት ኃላፊው በዋናነትም በአረንጓዴ አሻራ መርሃ ግብር የልማት ስራዎችን በመደገፍ በጤና በትምህርትና ስልጠና የድጋፍ መስኮች አቅመ ደካሞችን በመደገፍ የግብርና ልማት ስራዎችን በመደገፍ በሰላም ሴት ግንባታ ስራዎችና በሌሎችም ማህበረሰብን በሚጠቅሙ የበጎ ፍቃድ አገልግሎት የስምሪት መስኮች እንደሚካሄዱ አስታውቋል። ለመርሃ ግብሩ ስኬት በክልሉ በየደረጃው ኮሚቴ ተቋቁሞ ወደ ስራ መገባቱን የገለጹት አቶ ጌቱ ለመርሃ ግብሩ ስኬታማነት እውቀትን ጉልበትንና ገንዘብን አቀናጅቶ ስራ ላይ ማዋል ይገባል ብለዋል። ይሄ ነገር እኮ የዕለት ተዕለት ስራችሁ ነው። ይሄ የምሰሩትን ስራ በእቅድ እናርግና ወደ አንድ እናምጣና በእውቀት በጋራ እንምራ። እንደ መንግስት አውጀናል። ባለፈው ክቡር ፕሬዝዳንታችን ባሉበት በሶፊ ወረዳ፣ በሐኪም ወረዳ፣ በአባድር ወረዳ የአቅመ ደካማ ቤቶችን ስራ አስጀምረዋል። ክቡር ፕሬዝዳንት ካቢኔያቸው በተገኘበት ስለዚህ በመንግስት እየተሰራ ያለ ነገር እዚህ ላይ እንድትሳተፉ ነው ማለት ነው። ስትሳተፉ አስገዳጅ ነገር የለውም። ጉልበት ያለው በጉልበቱ ነው፣ ገንዘብ ያለው በገንዘቡ ነው። በአይነት ደግሞ ትርፍ ነገር ካላችሁ ደግሞ ያንን ትርፍ ነገሩን ተከፋፍለን እንደዛ እንረዳዳ ነው ያለው ነገር ይሄ ነው ማለት። ስለዚህ ይሄንን የሲቪክ ሶሳይቲውን እዚህ ያላችሁት በዚህ በክረምት የበጎ ፍቃድ አገልግሎት ላይ ህብረተሰባችሁን ምን ልታግዙ ትችላላችሁ? ማሉ መገር ጋር ተመተከና አንጀ ካን እንግዲህ ይሄ የአመት እቅዳችሁ ውስጥም ሊኖር ይችላል። የተለያዩ ነገሮችን ልታቀዱ ትችላላችሁ። ስለዚህ እሱን አሁን በታቀደ መልኩ በክልሉ ውስጥ በክልሉ እቅድ ውስጥ ገብቶ በጋራ የሚሰራበትን አካሄድ ለማየት ስለሆነ እዚህ ላይ ለመወያየት ነው። የዘንድሮ የክረምት የበጎ ፈቃድ አገልግሎት የህዝቦችን የመረዳዳትና የመደጋገፍ ባህልን በሚያጠናክር መልኩ እንደሚከበር ገልጸው በቅንጅትና በቅርበት መስራት አስፈላጊ መሆኑንም አስገንዝበዋል። በክረምቱ የበጎ ፈቃድ አገልግሎቶች ላይ ሁሉም ዜጋ በንቃት መሳተፍና ድጋፍ ማድረግ እንደሚገባውም መልእክታቸውን አስተላልፈዋል። በውይይት መድረኩ ላይ የሐረሪ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ጌቱ ወይሳና ሌሎች የስራ ኃላፊዎችን ጨምሮ የተለያዩ የሙያና ሲቪክ ማህበራት፣ የእድርና ፎቻ ተቋማት፣ የበጎ አድራጎት ማህበራት፣ የሀገር ሽማግሌዎች፣ አባገዳዎችና የተለያዩ የማህበረሰብ ክፍሎች የተገኙ ሲሆን በመርሃ ግብሩ ላይ በንቃት ለመሳተፍና ድጋፍ ለማድረግ ዝግጁ መሆናቸውንም አረጋግጠዋል። ከሐረሪ ክልል ቴሌቪዥን ወደ እናንተ እየደረሱ የሚገኙት ዜናዎቻችን እንደቀጠሉ ናቸው።
የሐሪ ክልላዊ መንግስት ለመላው እስልምና እምነት ተከታዮች እንኳን ለ1445ኛው የኢድ አልአድሃ አረፋ በዓል በሰላም አደረሳችሁ ያለ መልካም ምኞት መልእክቱን አስተላልፏል። ህዝበ ሙስሊሙ በዓሉን ሲያከብርም እርስ በርሱ በመደጋገፍና በመቻቻል በመተባበርና አብሮነትን በማጠናከር ሊሆን ይገባልን ብሏል። ህዝበ ሙስሊሙ የኢድ አልአድሃ አረፋ በዓልን ሲያከብርም የተቸገሩ ወገኖችን በማብላትና የገጠሙትን በማጣጣት እንዲሁም የተለመዱት የመታዘንና የመረዳዳት ባህልን በመተግበር በዓሉን እንዲያከብር የክልሉ መንግስት ጥሪ አቅርቧል። በተያዘም ህዝበ ሙስሊሙን ጨምሮ መላው የክልሉ ነዋሪ ሰላምና አብሮነትን መተባበርና ወንድማማችነትን በማጎልበት እንዲሁም በክልሉ የተከናወኑ የሚገኙ የልማት ተግባራትን ድጋፍን እንዲያጠናክርም ጠይቀዋል። በዓሉ የሰላም የአንድነት የመታሰብና የደስታ ፍቅር እንዲሆን የክልሉ መንግስት መልካም ምኞቱን ገልጿል። በሐረሪ ክልል የሚገኙ የተለያዩ የእምነት አባቶችና ተከታዮቻቸው 1445ኛውን የኢድ አልአድሃ በዓልን ምክንያት በማድረግ የበዓሉን የማክበሪያ ስፍራ በጋራ አጽድተዋል። የኢድ አልአድሃ አረፋ በዓል በነገው ዕለት ይከበራል። ዘገባው የአብዲ ኡስማን ነው። የነገር ማዘር ስራለው። በሐረሪ ክልል የሚገኙ የተለያዩ የእምነት አባቶችና ተከታዮች 1445ኛውን የኢድ አልአድሃ ምክንያት በማድረግ የበዓሉ ማክበሪያ ስፍራን በጋራ አጸዱም። በጽዳት መርሃ ግብሩ ላይ የክልሉ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ጌቱ ወይሳ፣ የክልሉ ሰላምና ጸጥታ አስተዳደር ቢሮ ኃላፊ አቶ ቶፊቅ ማመድ፣ የክልሉ ከፍተኛ የስራ ኃላፊዎችና የተለያዩ የእምነት አባቶችና ተከታዮች ተገኝተዋል። በመርሃ ግብሩ ላይ የተገኙት የክልሉ ሰላምና ጸጥታ አስተዳደር ቢሮ ኃላፊ አቶ ቶፊቅ ማመድ ሐረር የሰላም የአብሮነት የፍቅርና የመቻቻል እሴት በተግባር የሚታይበት ከተማ ናት ብለዋል። የጋራ እሴቶቻችን በማጠናከር በክልሉ የተጀመሩ የሰላም የአብሮነት የአካባቢው ልማት ላይ ሁላችሁም አብረን ተሳትፈን ክልላችን የለማ ክልላችን በአብሮነት ተምሳሌ የሆነች ክልል ለማድረግ ሁላችሁም እጅ ለእጅ ተያይዘን የተጀመሩ የልማት ስራዎች እንድንቀጥል ጥሪ ማስተላለፍ እፈልጋለሁ። መሰል መደጋገፍን በህዝቦችና በሃይማኖቶች መካከል አብሮነት እና መቻቻልን በማጎልበት ረገድ ጉልህ ፋይዳ እንዳለው የገለጹት ኃላፊው በክልሉ ከጊዜ ወደ ጊዜ ሰላም እየተጠናከረ ይገኛልን ብለዋል። መሰል ተግባራትም የክልሉ ሰላም እንዲጠናከር እያገዘ መሆኑን ጠቁመው በዓሉ በሰላም ማክበር የሚያስችል ዝግጅት መደረጉንም ገልጸዋል። በጽዳት መርሃ ግብሩ ላይ የተሳተፉ የእምነት አባቶችም በክልሉ መሰል የመደጋገፍ እሴቶች በሃይማኖቶች መካከል መቻቻልና አብሮነት እንዲሁም ሰላምን እያጎለበተ ነው ብለዋል። ቦታውን በማጽዳት እና አንድነታችንን በማሳየት በሃይማኖት ስም በብሔር ስም ሰውን መከፋፈል የሚፈልገውን አካል አንድ ነን ብለን ማሳየታችን ትልቅ መሆኑን እየገለጽኩኝ፣ ማንኛውም ሃይማኖት ክፉ የሚሰብክ የለም። ስለዚህ ነው እንግዲህ በሐረር በመስጊዶችም በቤተ ክርስቲያንም በሌሎችም ሃይማኖቶች ስለተሰበከ ይመስለኛል አንድነታችን እየተጠናከረ የመጣው። ኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንና በእስልምና ያሉ ወንድሞቻችን ቀደምት ናቸው። መሰል የአብሮነት ተግባራትም አንድነትን በሚያጠናክርና ሐረርን የምታወቅበትን የመቻቻል እሴትን በይበልጥ የሚያጠናክር መሆኑንም አስገንዝበዋል። ዜናዎቻችን እንደቀጠሉ ናቸው። ህዝበ ሙስሊሙ ኢድ አልአድሃ አረፋ በዓልን ሲያከብር የተቸገሩትን በመርዳትና የሃይማኖት አስተምህሮቱ በሚፈጽም ሊሆን እንደሚገባ የሐረሪ ክልል እስልምና እምነት ምክር ቤት ፕሬዚደንት ሼክ አብዱሰላም ጅብሪል ገልጸዋል። ሼክ አብዱሰላም በዓሉ የደስታ የሰላም እንዲሆንም መልካም ምኞታቸውን ገልጸዋል። ዘገባው የአርፋት ኡስማን ነው። የአብስራ ሰግድ ዝርዝሩን ታቀርባለች። ከሐረሪ ብዙሃን መገናኛ ኤጀንሲ ጋር ቆይታ ያደረጉት የሐረሪ ክልል እስልምና ጉዳዮች ምክር ቤት ፕሬዝዳንት ሼክ አብዱሰላም ጅብሪል ኢድ አልአድሃ ኡዲሃ የሚከናወንበት መሆኑንና በዕለቱም ትልቁ ኢባዳ እርድ መሆኑን ጠቅሰው አቅም ያለው ሰው እርዱን ሲያከናውን አቅም ደካሞችን በማሰብ ሊሆን እንደሚገባም ተናግረዋል። ያው ኢዳችን እንደተባለው እንደ ስሙ ማለት ነው፣ ኢዱል አድሃ ነው። አድሃ የውም ዩድሒ ኡድሂያ የሚደረግበት ቀን ነው እና አላህ ያንን ቀን ማለት ነው የኢዳችንን ቀን ትልቁ ዒባዳ እርድ ነው ማለት ነው። እርዱን ያለው ሰው ያላረደ እያለው ያላረደ ከኛ አይደለም ነው። ስለዚህ እርዱን አርዶ ያቺን እርድ በሶስት ቦታ ከፍሎ አንዱን ለአቅመ ደካማ ለደሃ፣ አንደኛውን ለዘመድ አጅማድ፣ አንደኛውን ደግሞ ለራሱ ለቤተሰቡ አድርጎ ሁሉም ህብረተሰብ በጋራ የሚደሰቱበትን አቅጣጫ
ረሱላችን አስቀምጧል በዛ መሰረት መፈጸም አለበት ማለት ነው። ስለዚህ ኢዳችንን ስናከብር ሁሉንም በያሰብን ማክበር አለብን። ህዝብ ሙስሊሙ በአሉን ሲያከብር የሃይማኖቱ አስተምሮት በሚያዘው መሰረት ያለው ከሌላው ጋር በመደሰትና በዱዓ ማሳለፍ እንዳለበትም ገልጸዋል። የ1445 ኛው ሂጅራ ኢደል አድሃ ለመላው የዓለም ሙስሊም ማህበረሰብ እንዲሁም የአገራችን ኢትዮጵያ ሙስሊሞች እንዲሁም በተለይ የሐረሪ ክልል ሙስሊም ማህበረሰብ ኢድል አድሃ እንኳን በሰላም በደናና ከዝናቡም ያው ዝናቡም እያገኘን ስለሆነ አልሐምዱሊላህ ይያል እንኳን አደረሳችሁ ይያልኩኝ። ኢዱ የኸይር የበረካ የእድገት የሰላም እና የፍቅር ኢድ ይሁንላችሁላል። 1445ኛ ኢድ አልአድሃ አረፋ በዓል የሰላም የደስታ የጸሎት እንዲሆን መልካም ምኞትን አስተላልፈዋል። 1445ኛው የኢድ አልአድሃ አረፋ በዓል ሲከበር በመረዳትና ያለው ለሌለው በማካፈል መከበር እንደሚገባ የሐረሪ ክልል ነዋሪዎች ተናግረዋል። ነዋሪዎቹ ለእስልምና እምነት ተከታዮችም እንኳን ደረሳችሁ መልእክታቸውን አስተላልፈዋል። ዘገባው የአረፋት ዑስማን ነው። ሄኖ ግርማ ተጨማሪውን ያቀርባል። ከሐረሪ ብዙሃን መገናኛ ኤጀንሲ ጋር ቆይታ ያደረጉት የሐረሪ ክልል ነዋሪዎች 1445ኛው የዳል አዳ አረፋ በዓል በደመቀ መልኩ ለማክበር መዘጋጀታቸውንና በዓሉ ሲከበር ህዝበ ሙስሊሙ የተቸገሩትን በመርዳትና የበዓሉ መገለጫ የሆኑትን ውዱህያን ሲያከናውኑ አቅመ ደካሞችን በማሰብ ማክበር እንዳለባቸው ተናግረዋል። ያለው ለሌለው መስጠት አለበት። እርድና ከናውናለን ለሌለው እንሰጣለን። አብስለን እናበላለን። ጥሪውን እንሰጣለን። ያለው አለው ለሌለው ግን እንሰጣለን። አረፋ ዘመድ ይሰባሰባል። ያለው ለሌለው ይሰጣል። ሁሉም ባለው አቅም ለተቸገሩት ወገኖች ይሰጣል። ረሂም ዞር የትረሃም ባህል ኢዞ ያው ዘላ ዘለለ ዝኻን በባሉ ለሌለው ሰው በመስጠት ይከበራል። ለሌለው ሰው መስጠት ግድ ይላል። ህዝበ ሙስሊሙ ያለው ለሌለው ቢያጎርስ በጣም ጥሩ ነው። ምክንያቱም ሁሉም ባንድ አይነት አይደለም እየኖረ ያለው። ያለው በደንብ ተደላድሎ የሚኖረው አላህ የሰጠው ሰው ለሌለው ቢያጎርስ ጎረቤቱን ዝቅተኛ ህይወት እየኖረ ያለውን መልከት ቢያረገው ጥሩ ነው። አላህም ይወዳል ይሄንን። ይህንን አርጉ ስል እኔም በተቻለ መጠን ከኔ የሚያሰውን ለመርዳት ዝግጁ ነኝ። ህዝበ ሙስሊሙ ያለው ለሌለው ቢያጎርስ በጣም ጥሩ ነው። አላህ ሰጠው ሰው ለዝቅተኛ ኑሮ ውስጥ ላሉ ቢሰጥ ጥሩ ነው። አላህም ይህን ይወዳል። ታችንም ሆኖ ለራንትናችን እያካፈል ለሌሉትን እኛ ይህን እየጠየቅን ጎረቤት እየጠየቅን እናከብረዋለን። ነዋሪዎቹ ባሉ የሰላም የደስታ እንዲሆን በመመኘት ለመላው የእስልምና እምነት ተከታዮች እንኳን አደረሳችሁ መልእክታቸውን አስተላልፈዋል። ዛምዲን ኩሉ እስላም ዛልባ ታይበ ሁሉም ሙስሊም ባለበት እንኳን አደረሳችሁ ላለው ለወደፊትም እንደዚሁ እንድናከብር ያድርገን። ለቀጣዩ ዓመት ፈጣሪ ያድርሰን። ከሁሉም ሙስሊሞች ጋር አመት አመት ያድርሰን። ኩሉ ሰላም ለሁሉም የእስልምና እምነት ተከታዮች እንኳን አደረሳችሁ። እንኳን አደረሳችሁ ለወንድሞቼና ለእህቶቼ። ብርታችሁ ነው ማለት እንፈልጋው ለወንድሞቼና ለእህቶቼ ለእናቴና ለአባቴ እንኳን አደረሳችሁ ማለት እንፈልጋለን። 1445ኛው የዳል አዳ አረፋ በዓል በነገው ዕለት ተከብሮ ይውላል። ወድናንተ ይደርሱ የሚገኙት ዜናዎቻችን እንደቀጠሉ ናቸው። በባላት ወቅት የሚካሄድ እርድ ጤናማ ሊሆን እንደሚገባ ተገልጿል። ከከብት ወደ ሰው የሚተላለፉ በሽታዎችን ለመከላከልም ከብቶች ከመታረዳቸው በፊት በባለሙያዎች ጤናማነታቸው ሊረጋገጥ እንደሚገባም የሐረሪ ክልል ግብርና ቢሮ ገልጿል። ዘገባው የዲኒ መሐመድ ነው። ያብስራ ሰግድ። የአረፋ በዓል በህዝብ ሙስሊሙ ዘንድ በደማቅ ከሚከበሩ በዓላት አንዱ ሲሆን የእርድ በዓል በመባል ይታወቃል። በበዓላት ጊዜ የሚካሄድ እርድ ጤናማነቱ የተረጋገጠ ሊሆን ይገባል ሲል የሐረሪ ክልል ግብርና ቢሮ ማስተዋቋል። በቢሮው የእንስሳት ሀብትና አሳ ልማት ዳይሬክተሬት የስጋና ጥራት ክትትል አስተባባሪ አቶ ኢልያስ አብደላ በእስልምና እምነት ተከታዮች ዘንድ የሚከበረው የአረፋ በዓል እርድ በብዛት የሚካሄድበት እንደመሆኑ ለእርድ የሚውሉ ከብቶች ጤናማነቱ በባለሙያ ሊረጋገጥ ይገባል ሲሉ ገልጸዋል። የሚካሄዱ እርዶችን በከተማው የቂራ አገልግሎት በኩል ብቻ ሊሆን እንደሚገባ ማክለው ገልጸዋል። በሀገራችን እንዲሁም በዓለም በእምነቱ ተከታዮች ዘንድ በከፍተኛ ድምቀት ከሚከበሩ በዓላት አንዱ በመሆኑ በዓሉን ተከትሎ
ከፍተኛ የእንስሳት እርድ የሚከናወንበትና እነዚህ የእንስሳት እርዶች ማለትም ከ25 እስከ 38 እስከ 35 በመቶ የዳልጋ ከብት እንዲሁም ከ90 እስከ 95 በግና ፍየል እርዱን የሚከናወነው በየመንደሩ ነው። እነዚህ እርዶችም ያው ከቄራ ውጪ የሚከናወኑት ከቄራ ውጪ በመሆኑ ሙሉ ህገወጥ ይባላል። አሁን እንደዚህ አይነት እርድ ሙሉ በሙሉ ህገወጥ እርድ ይባላል። ለምን? ከቄራ ውጪ ነው። በህክምና ባለሙያም ስለማይታይ ምርመራም ስለማይደረግ ያው ህገወጥን የተላበሰ እርድ ነው የሚባለው፣ በህግም ያስቀጣል። ጥንቃቄ ያልተሞላበት እርድና አመጋገብን ተከትሎ ከከብት ወደ ሰው የሚተላለፉ 125 አይነት በሽታዎች ያሉ መሆኑን ጠቁመው በተለይ ከእንስሳት ወደ ሰው የሚተላለፉ በሽታዎችን ለመከላከል ህብረተሰቡ ስጋን አብስሎ ብቻ ሊመገብ ይገባል ብለዋል። ፈጽሞ ያልበሰለ ስጋን አለመመገብ ነው። ምንም ምርመራ ያልተደረገላቸው እንትን ስለሆነ የበሽታ የመጋለጥ እድልን ያሰፋል ማለት ነው። በርካታ ከ125 በላይ ከእንስሳት ወደ ሰው የሚተላለፉ በሽታዎች አጋጣሚውን የሚያገኙት በዚህ ወቅት ስለሆነ ይህንን ነገር መገንዘብ አለበት እላለሁ። በመጨረሻም ህብረተሰቡ ህገወጥ እርድን በመከላከል ጤናማነቱና ጥራቱ በእንስሳት ህክምና ባለሙያ የተረጋገጠ በቄራ ብቻ የታረደ ስጋን እንዲሁም አብስሎ በመመገብ ራሱንና ቤተሰቡን ሊደርሱ ከሚችሉ በሽታዎች በመጠበቅ ኃላፊነቱን ይወጣ። በእርድ ወቅት በቂ ውሃ መጠቀም አስፈላጊ መሆኑን የገለጹት አቶ ኤልያስ የእርድ ተረፈ ምርት አካባቢን እንዳያቆሽሹ በአግባቡ ማስወገድ ተገቢ መሆኑንም አስገንዝበዋል። በቂ ውሃ መዘጋጀትም አለበት። ቁሳቁሶችንም ለማጠብ እንዳይበከልም ለማጠብ በቂ ውሃ መኖር አለበት። ለምግብነት ጥቅም ላይ የማይውሉ አካላትን እንደ ተረፈ ምርቶችም ማለት ነው። እነዛን አወጋገድ ላይ ቆፍሮ በመቅበር ማስወገድ፣ ከመጣል ብክለትን ስለሚያስከትሉ ቆፍሮ በመቅበር ማስወገድ። ከብት ሲታረድ ለቆዳ ጥንቃቄ ሊደረግ ይገባል ያሉት አስተባባሪው፣ በዚህም ተቀዛቅዞ የነበረ የቆዳ ገበያ ለማነቃቃት የተለያዩ ስራዎች እየተሰሩ ያሉ መሆኑንም ገልጸዋል። ለመላው ሙስሊም ህብረተሰብ እንኳን ለ1445ኛው አረፋ በዓል በሰላም አደረሳችሁ መልእክታቸውንም አስተላልፈዋል። የመደጋገፍ ባህል ማሳደግ ወንድማማችነትና እህታማችነትን በማጠናከር ውስጥ ጉልህ ሚና እንዳለው የሐረር ከተማ መዘጋጃ ቤት ገልጿል። መዘጋጃ ቤቱ ዝቅተኛ ገቢ ላላቸው ሰራተኞች አረፋ በዓልን ምክንያት በማድረግ ድጋፍ አድርጓል። ለሙሄዲን ሙክታር ዘገባ ሄኖክ ዘነበም። የሐረር ከተማ ማዘጋጃ ቤት ዝቅተኛ ደሞዝ ለሚከፈላቸው ሰራተኞቹ የአረፋ በዓል ምክንያት በማድረግ ድጋፍ አድርጓል። የማዘጋጃ ቤቱ ስራ አስኪያጅ አቶ ኤልያስ ዮኒስ የመደጋገፍ ባህልን ማሳደግ የሀገር ብልጽግናን ማፋጠን ውስጥ ያለው ፋይዳ የጎላ ነው ብለዋል። ለዚህም መስሪያ ቤታቸው ዝቅተኛ ገቢ ላላቸው ሰራተኞች በዓሉን ምክንያት በማድረግ ድጋፍ ማድረጉን ገልጸዋል። መንግስታችን በጀመረው አብሮነትና በጎነት ለኢትዮጵያ ከፍታ በሚል አቅመ ደካማ የሆኑ ዜጎቻችንን ሰራተኞቻችንን ሁልጊዜ በዓል በደረሰ ቁጥር አብረን እንድንሆን ካለ ላይ እንድንቋደስ ማዕድ እንድንጋራ በሚል መርህ የተዘጋጀ የሐረር ከተማ መዘጋጃ ቤት ሰራተኞች ደሞዛቸው ዝቅተኛ ለሆኑ ሰራተኞች የተዘጋጀ መርሃ ግብር ነው። ዝቅተኛ ገቢ ያላቸው ሰራተኞች በዓል ቀን ተደስተው እንዲውሉ መደጋገፍ አስፈላጊ ነው ያሉት ኃላፊው፣ በቀጣይ መሰል ተግባራት ተጠናክረው ይቀጥላሉ ብሏል። መገለጫችን ነው። እንግዲህ እኛም የሐረር ከተማ መዘጋጃ ቤት ሰራተኞችን በዓሉን ሳይቸግራቸው ትንሽም ብትሆን እንዲያግዛቸው በማለት ይህንን ወደ 850 ሺህ ብር የሚያወጣ የተለያዩ የማዕድ ቁሳቁሶችን ልናጋራ ወይም ማዕድ ልናጋራ ችለናል ማለት ነው። ይህ በተከታታይ ይቀጥላል። ከዚህ በፊትም ለሰራተኞቻችን ቃል እንደገባ ነው ህይወታቸውን ለማሻሻል ጥረታችን እንቀጥላለን። ባለፈው ቃል ገብተን ነበር የሰራተኛ ማህበር አቋቁመን የተለያዩ ወጪዎቻቸውን ለመሸፈን እንዳሰብ ነው ማህበሩን አቋቁመናል። በቀጣይ እንግዲህ የተለያየ ስራዎች ውስጥ ገብተው የገቢ ምንጫቸውን እንዲያሻሽሉ የማድረጉን ስራ ሐረር ከተማ መዘጋጃ ቤት አጠናክሮ ይቀጥላል ማለት ነው። ለመላው የእስልምና ተከታይ ህዝባችን እንኳን ለኢድ አረፋ በዓል እንኳን አደረሳችሁ። የማዘጋጃ ቤቱ ምክትል ስራ አስኪያጅ አቶ ፈራን ዚያድ ከቅድመ አባቶቻችን የወረስነው የመደጋገፍ ባህላችንን አጠናክረን ልናስቀጥል ይገባል ብሏል። አዳፊ ዱዳ ላይ ዱራኒ ከይሰት ለምኒ ከኛ ጊዜ ወረከቴ ወልገርጋር እንደ ባህላችን የተቸገረ መደገፍ ልማዳችን ነው።
የሌለው ካለ ጎረቤት ሄዶ አብሮ ያሳልፍ። ይህ የቀደመ ባህላችን ነው፣ ተጠናክሮ መቀጠል አለበት። ድጋፍ የተደረገላቸው ሰራተኞች በተደረገላቸው ድጋፍ መደስታቸውን ገልጸው ምስጋናቸውን አቀርበዋል። በጣም ደስ የሚል ነገር ነው። መረዳዳት ኢትዮጵያዊነትን የሚያስቀጥል ነገር ነው። ደስ የሚል ነገር ነው። የደገርሴ አራኹን ሃላም በሬዳደ ጉያ የተደረገው ድጋፍ ጥሩ ነው። ደስ ብሎናል። ቀደም ሲልም ተደርጎልናልና እናመሰግናለን። ሃላን ገመኔ ጅራ ኢሳና ገመች መነቆጴሳ ናኖ ሃራሪ የሃረር ከተማ ማዘጋጃ ቤት ላደረገልን ድጋፍ እናመሰግናለን። እና አገለቶ መንንጃ በጣም ደስ ብሎናል። እንዲህ አይነትኛ ደስታ አይተንም አናውቅም። እንኳን ዘይት ደቂቃ እንደ ነው ሰርነው ካሁን በፊት ያው በአመት ሁለት ጊዜ ሰጠውናል። አሁን በጣም እናመሰግናለን። የተደረገው ድጋፍ መዱቄትና የምግብ ዘይት ተብሏል። የጎዳና ላይ ህይወትና ልመናን ለመከላከል ሁሉም ባለድርሻ አካላት በቅንጅት ሊሰሩ እንደሚገባ ተገልጿል። በሐረሪ ክልል ደንብ ማስከበር ጽሕፈት ቤት ከሰሞኑ የክልሉ መስተዳድር ምክር ቤት ያሳለፈው ደንብ ማስመልከት ከባለድርሻ አካላት ጋር ውይይትን አካሂዷል። ዘገባው ዲኔ መሐመድ ነው። ሄኖክ ግርማ። በሐረሪ ክልል ለጎዳና ተዳዳሪነት የተጋለጡ ዜጎችን ወደ መደበኛ ህይወት ለማስገባት መንግስት ትኩረት ሰጥቶ እየሰራ ይገኛል። የሐረሪ ክልል መስተዳድር ምክር ቤት ከሰሞኑ የእነዚህን ዜጎች ህይወት ለማሻሻል ያስቀመጠውን አቅጣጫ አስመልክቶ የክልሉ ደንብ ማስከበር ጽሕፈት ቤት ከሚመለከታቸው አካላት ጋር ውይይት አካሂዷል። የክልሉ ደንብ ማስከበር ጽሕፈት ቤት ኃላፊ አቶ ጀማል አህመድ የመድረኩ ዋና ዓላማም የወጣውን ደንብ በአግባቡ ተግባራዊ ለማድረግ የግንዛቤ መፍጠር መሆኑን ገልጿል። ዛሬ መድረክ ዋና ዓላማው የክልሉ መስተዳድር ምክር ቤት በቅርቡ ያጸደቀው የደንብን ለአባሎች ግንዛቤ ለመስጠት እንዲጨብጡ ለማድረግ የተዘጋጀ ሲሆን በዋናነት ደንቡ የጎዳና ተዳዳሪነትና ልመናን ላይ በጎዳና ላይ የሚገኙ ዜጎች መደገፍ፣ መርዳትና መከላከል እና የእኛ ተቋምም ድርሻ ምን እንደሆነ ደንቡ ላይ በግልጽ የተቀመጠ ስለሆነ በዛ ላይ አባሎች በቂ ግንዛቤ እንዲኖራቸው ለማድረግ የተዘጋጀ ነው። ሁሉም ባለድርሻ አካላት የተጀመረውን ስራ ተግባራዊ እንዲሆን ኃላፊነታቸውን ሊወጡ ይገባል ያሉት ኃላፊው ለጎዳና ህይወት የተጋለጡ ዜጎችን ለመታደግ ሁሉም ሊረባረብ ይገባል ብሏል። ይህን ማህበራዊና ኢኮኖሚያዊ ችግሮች በአንድ ተቋም በሁለት ተቋም የሚፈታ ሳይሆን ባለድርሻ አካላት በቅንጅት በመተባበርና በጋራ እቅድና በጋራ ፕሮግራም የሚመረካሉ መስተጋር በአንድ ተቋም ብቻ የሚተውም አይደለም። ለዚህ በደንቡ ላይ የተጠቀሱ ተቋማት አሉ። ትምህርት፣ ጤና፣ ሴቶችና ህጻናት፣ አስፈጻሚ አካል፣ ተቆጣጣሪ አካል ተቋም የተባሉት እነዚህ ሶስቱ ማለት ነው። ደንብ ማስከበር፣ ፖሊስ፣ ጠቅላይ አቃቢ ህግ፣ ሰላም ቢሮ፣ እነዚህ አጠቃላይ በሁሉም የራሳቸውን ድርሻ ወስደው ካልሄዱ በስተቀር አንዱ ብቻ የሚፈጽመው ለሰራተኛና ማህበራዊ ጉዳይ የሚተው ጉዳይ ብቻ አይደለም። በመድረኩ ላይም በክልሉ ያለውን የጎዳና ላይ ህይወት ተጋላጭነት ላይ ትኩረት ያደረገ ጥናታዊ ጽሑፍ ቀርቦ ውይይት ተደርጎበታል። ወደ ሀገር አቀፍ ዘገባዎች ተሻግረናል። ህዝበ ሙስሊሙ የኢድ አል አድሃ አረፋ በዓልን ሲያከብር በሃይማኖቱ አስተምሮት መሰረትም የተቸገሩ ወገኖችን በማሰብና ያለውን በማካፈል መሆን እንዳለበት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታውቋል። በሌላ ዜና ደግሞ ዓመታዊ የናይል ወንዝ ፍትሐዊ ተጠቃሚነት ቀጠናዊ ትስስር ኮንፈረንስ እየተካሄደ ይገኛል። እነኚህ በሀገር አቀፍ ጉዳዮቻችን ከያዝናቸው መካከል ናቸው። ዝርዝሮቹ በተከታይነት ይቀርባሉ። ህዝበ ሙስሊሙ የኢድ አል አድሃ አረፋ በዓልን ሲያከብር በሃይማኖቱ አስተምሮት መሰረት የተቸገሩ ወገኖችን በማሰብና ያለውን በማካፈል መሆን እንዳለበት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታወቀም። ምክር ቤቱ መላውን የእስልምና እምነት ተከታዮች ለ1445ኛው ዓመት ሂጅራ የኢድ አል አድሃ አረፋ በዓል እንኳን አደረሳችሁ መልእክትም አስተላልፏል። ሙስሊሙ ህብረተሰብም በዓሉን ሲያከብር በሃይማኖቱ አስተምሮት መሰረት የተቸገሩ ወገኖችን በማሰብና ያለውን በማካፈል እንዲሆንም አስገንዝቧል። የምክር ቤቱ ፕሬዝደንት ሀጂ ኢብራሂም ቱፋ ህዝበ ሙስሊሙ በዓሉን ሲያከብር በተለያዩ ምክንያቶች ከቤት ንብረታቸው ተፈናቅለው በየጊዜው መጠለያ ላይ የሚገኙት ወገኖች አቅመ ደካሞችን፣ አሳዳጊ የሌላቸውን ህጻናት በመደገፍ እንዲያከብርም ጥሪ አቅርበዋል። የኢድ አል አድሃ አረፋ በዓል ከጾምና ጸሎት ሃይማኖታዊ ስርዓት በኋላም የሚከናወንና በእስልምና ሃይማኖት ትልቅ ስፍራ የሚሰጠው መሆኑን አስታውቋል። እንደዚሁም ህዝበ ሙስሊሙ ከሌሎች እምነት ተከታዮች ጋር አንድነቱን፣ ወንድማማችነቱን በሚያጠናክር መልኩ በዓሉን ማሳለፍ እንዳለበት ተናግረዋል። በመካሄድ ላይ የሚገኘው ሀገራዊ ምክክር ሂደትም ህዝበ ሙስሊሙ ንቁ ተሳትፎን
ድጋፉን አጠናክሮ እንዲቀጥልም መጠይቃቸውን የኢትዮጵያ ዜና አገልግሎት ዘግቧል። አመታዊ የናይል ወንዝ ፍታይ ተጠቃሚነት ቀጠናዊ ትስስር ኮንፈረንስ እየተካሄደ ነው። ሶስተኛው አመታዊ የናይል ወንዝ ፍታይ ተጠቃሚነት ቀጠናዊ ትስስር ኮንፈረንስ በአዲስ አበባ በመካሄድ ላይ ይገኛል። ኮንፈረንሱ የጋራ ሀብት ለጋራ መጽ ጊዜና ለጋራ ብልጽግና በሚል መሪ ሐሳብ በውጭ ጉዳይ ኢንስቲትዩት በውጭ ጉዳይ ሚኒስቴርና በውሃና ኤነርጂ ሚኒስቴር አዘጋጅነት ነው እየተካሄደም ይገኛል። በመድረኩ የውጭ ጉዳይ ሚኒስቴር ዴታ አምባሳደር ምስጋኑ አረጋን ጨምሮ የውሃና ኤነርጂ ሚኒስቴር ዴታ ዶክተር ኢንጂነር ሱልጣን ወሌ እንዲሁም የውጭ ጉዳይ ኢንስቲትዩት ዋና ዳይሬክተር አቶ ጃፈር በድሩ የናይል ተፋሰስ ሀገራት ተወካዮች የኢትዮጵያ ሲቪል ማህበራት ተወካዮችና ሌሎችም ጥሪ የተደረገላቸው እንግዶች ታድመዋል። መድረኩ በናይል ወንዝ ፍታይ ተጠቃሚነት በተፋሰሱ ሀገራት መካከል ስለሚኖሩ ተሰሰርና ቅንጅታዊ አሰራር ይመክራል ተብሎ እንደሚጠበቅ የውጭ ጉዳይ ኢንስቲትዩት መረጃ ያመለክታል። በደቡብ ኢትዮጵያና በኦሮሚያ ክልሎች አዋሳኝ አካባቢዎች ቀጠናዊ ሰላም ላይ ያተኮረ ምክክር ተካሂዷል። በደቡብ ኢትዮጵያና በኦሮሚያ ክልሎች አዋሳኝ አካባቢዎች ቀጠናዊ ሰላምና ጸጥታ ጉዳዮች ላይ ያተኮረ ምክክር በአርባ ምንጭ ከተማ ተካሂዷል። የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ የተጀመረውን የልማትና የብልጽግና ጉዞ በስኬት ለማስቀጠል በቀጠናው አስተማማኝ ሰላም ማረጋገጥ እንደሚገባ ተናግሯል። በክልሎቹ አዋሳኝ አካባቢዎች አስተማማኝ ሰላም እንዲኖርም በቅንጅት መስራት እንደሚገባ አጽንኦት ሰጥተውታል። የኦሮሚያ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ ፍቃዱ ተሰማ በበኩላቸው በቀጠናው አስተማማኝ ሰላምና ጸጥታን ለማረጋገጥ የጋራ እቅድ አውጥቶ መስራት አስፈላጊ መሆኑንም ጠቁመዋል። በምክክር መድረኩ ላይ የደቡብ እዝ ዋና አዛዥ ሌተናል ጄኔራል ሰለሞን ኢተፋን ጨምሮ የመከላከያ ሰራዊትና የፌዴራል ፖሊስ አመራሮች እንዲሁም የክልሎቹ የዞንና የወረዳ ከፍተኛ አመራሮች መገኘታቸውን ከደቡብ ኢትዮጵያ ክልል ርዕሰ መስተዳድር ማህበራዊ ትስስር ገጽ የተገኘው መረጃ ያመለክታል። የኢትዮጵያ አቪዬሽን ዩኒቨርሲቲ በተለያዩ የሙያ መስኮች ያሰለጠናቸውን 787 ተማሪዎችን አስመርቋል። በኢትዮጵያ አየር መንገድ ግሩፕ የኢትዮጵያ አቪዬሽን ዩኒቨርሲቲ በአውሮፕላን አብራሪነት፣ በበረራ መስተንግዶ፣ በንግድ አውሮፕላንና ጥገና ዘርፍ ያሰለጠናቸውን 787 ተማሪዎችን አስመርቋል። በምረቃ ስነ ስርዓቱ ላይ የኢትዮጵያ አየር መንገድ ግሩፕ ኦፕሬሽን ዋና ዘርፍ ኃላፊ አቶ ረታ መላኩም፣ የኢትዮጵያ አቪዬሽን ዩኒቨርሲቲ ተጠባባቂ ፕሬዝዳንት አቶ ካሴ ኢማም እንዲሁም ጥሪ የተደረገላቸው የዲፕሎማቲክ ማህበረሰብ ታድመዋል። የኢትዮጵያ አቪዬሽን ዩኒቨርሲቲ ተጠባባቂ ፕሬዝዳንት አቶ ካሴ ኢማም በዚህ ወቅት የአቪዬሽን ዩኒቨርሲቲው በዘርፉ ብቃት ያለው የሰለጠነ የሰው ኃይል በማፍራት ረገድ ውጤታማ እየሆነ መምጣቱን ገልጸዋል። በዚህም የሰለጠኑ ሙያተኞቹን በማፍራት በማብቃት ወደ ስራ እንዲቀላቀሉ እያደረገ ይገኛል ብለዋል። በመጪው ጊዜም በአፍሪካ የአቪዬሽን ሴክተር በከፍተኛ ደረጃ እንደሚያድግ የሚጠበቅ መሆኑን ጠቅሰው የኢትዮጵያ አቪዬሽን ዩኒቨርሲቲ በዘርፉ ብቁ የሰው ኃይል ማፍራት ተግባሩን አጠናክሮ ይቀጥላል ሲሉም ተናግረዋል። የኢትዮጵያ አየር መንገድ ግሩፕ በየጊዜው ዓለም አቀፍ መዳረሻዎችን እያሰፋ የአውሮፕላን ቁጥሩን እየጨመረ ብቁ የሰው ኃይል እያፈራ በአፍሪካ አቪዬሽን መስክ የመሪነት ሚናውን እየተወጣ እንደሚገኝም ገልጸዋል። ከሐረሪ ክልል ቴሌቪዥን ለዕለቱ የነበሩን ዘገባዎችን ይመስሉ ነበረ። ዜናዎቹን ወደ እናንተ በማድረስ በኩል ምስጋናው ኃይሉ አብራችሁ ቆይታ አድርጌያለሁ። ከቀሪዎቹ ሐረሪ ቴሌቪዥን ፕሮግራሞች ጋር ሰናይ ጊዜን ተመኘው። የኔን በዚህ አጠናቀቁ። ጤና ይስጥልኝ።